ناستلي تملكاتو تشاتشن زوتر كسانيوس كارب ودنانتي ميدرسو نهما لداشن تجمران يالتا ارب يكاتيت هازت انكن فلت شاس راسدس تامتامرت نهما لدا يمرو وانجيل فكره ابريكو تادر قالو ملكام قويتا የተከበራችሁ ተመልካቾቻችን በድጋሚ እንደምን አደራችኋል ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብና አመሰግናለን በእለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል አንኳር መረጃዎችን አስቀደምን ባለረባችን ብርሃን ሸቴ ነግረናል ባለፉት 6 ወራት በሀገር ውስጥና በውጭ ሀገር የሥራ ስምሪት ለ1.4 ሚሊዮን ዜጎች የሥራ ዕድል መፈጠሩን የሥራና ክህሎት ሚኒስቴር አስታወቀ የሥራና ክህሎት ሚኒስቴር ወይዘሮ ምፈሪያት ካሜል ባለፉት 6 ወራት ሪፎርሞችን ወደ ተሟላ ተግባር የመቀየር ሥራ ተጠናክሮ መቀጠሉን አስተዋል ሥራተ መገንባትና የሥራ ዕድል ፈጠራው ጥራት እንዳይኖር ያደረጉ ማነቆዎች መፍታት የሚያስችሉ አቅጣጫዎችን በማስቀመጥ በትኩረት መስራቱን ተናግሯል በዚህም በ6 ወራት ውስጥ 1.5 ሚሊዮን ዜጎችን በአጫጭር ሥልጠና ተደራሽ ለማድረግ ታቅዶ 1.2 ሚሊዮን ዜጎችን ተደራሽ ማድረግ ተችሏል ብለዋል በሌላ በኩል ባለፉት 6 ወራት በሀገርና በውጭ ሥራ ስምሪት 1.4 ሚሊዮን ዜጎች የሥራ ዕድል መፈጠሩን አስተዋል በዚህም ውስጥ በ7 ወር 230 ሺህ የሰለጠኑ ዜጎችን ለውጭ ሀገር ሥራ ስምሪት ልከናል ያሉት ሚኒስትሯ ሲላኩም ከሎት ያላቸው ዜጎች እንዲሄዱ ለማድረግ የሚያስችል ዝግጅት ተደርጓል ብለዋል ለውጭ ሀገር ሥራ ስምሪት ከሀገራት ጋር ስምምነቶችን ተፈራርመናል ያሉት ሲሆን በ6 ወር ውስጥ አዳዲስ መዳረሻዎች ላይ ሥራ ሰርተናል ሁለት አዳዲስ ስምምነቶችን ተፈራርመናል ብለዋል በሂደት ላይ ያሉ አራት ስምምነቶችን እንዳሉ የተቆሙት ወይዘሮ ምፈሪያት ይህም አዳዲስ መዳረሻዎችን እንድናገኝ እድል ይፈጥራል ነው ያሉት መላክ ብቻ ሳይሆን ዘላቂነት ያለው ሥርዓት ግንባታ የተካሄደ መሆኑን ጠቅሰው ከውጭ ሆነ በሀገር ውስጥ ካሉ ባለድርሻ አካላት ጋር እየሰራ ነው ማነቆዎችም እየተፈቱ ነው ብለዋል በዚህ ሚኒስቴሩ ከተለያዩ ተቋማት ጋር እየሰራ መሆኑና በሀገር ውስጥ አዲስ ወደ ስራ የሚገቡ ዜጎችን የፋይናንስ ችግር ለመፍታት ከልማት ባንክ ጋር እየሰራ መሆኑን ተናግሯል የከተማ አስተዳደሩን የበቃት መመዘኛ ፈተና የወደቁ ሰራተኞች ከደረጃቸው ዝቅ ያሉበት ድልድል በቀጣይ ወር መጀመሪያ ይፋ እንደሚደረግ ተገለጸ የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞችና አመራሮች የበቃት ማረጋገጫ ፈተና ወስደው የወደቁ ከ7500 በላይ ሰራተኞች ከደረጃ ዝቅ ተደርገው የተመደቡበት የሥራ እርከን ድልድል መጋቢት 6 ቀን 2016 ዓ.ም ይፋ እንደሚደረግ የከተማው ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል የከተማው አስተዳደር ታህሳስ 20 ቀን 2016 ዓ.ም በአዲስ አበባና በኮተቤ ዩኒቨርሲቲዎች አስፈጻሚነት የክህሎትና የባህሪ ምዘና ፈተና ከሰጣቸው 15150 ሰራተኞች ወይም ባለሙያዎች መካከል እንዲሁም ዳይሬክተሮችና የቡድን መሪዎች መካከል 7512 መውደቃቸውን ይፋ ያደረገው ከሁለት ወራት በፊት ነበር። የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ቢሮ በሰጠው ማብራሪያ ፈተናውን ያላለፉ ሰራተኞች ከደረጃ ዝቅ ብለው እንደሚሰሩ አስታውቋል። ድልድሉ ስለተጠናቀቀ ደብዳቤው በየተቋሙ እንደሚሰጥም ገልጿል። የብቃት ማረጋገጫ ፈተናውን የወደቁ 7512 ሰራተኞችና አመራሮች ከደረጃ ዝቅ ተደርገው እንደሚመደቡ ያሳወቀው ቢሮው ካለፈው የካቲት 25 ቀን 2016 ዓ.ም ጀምሮ ለአምስት ቀናት የሚቆይ የአቅም ግንባታ ስልጠና እየሰጠ እንደሚገኝም ገልጿል። ሁለተኛው ዙር ስልጠና ከመጪው ሳምንት ሰኞ መጋቢት እስከ አርብ መጋቢት 6 ቀን 2016 ዓ.ም እንደሚሰጥ ቢሮው አክሏል። ስልጠናው እንደተጠናቀቀ ወደ ትግበራ የሚገባ በመሆኑ በመጪው አርብ መጋቢት 6 ቀን 2016 ዓ.ም ምሽት ወደ ትግበራ እንዲገባ መታወጁን ገልጿል። የአዲስ አበባ ከተማ አስተዳደር ለሰራተኞች ለአመራሮች የሰጠውን የብቃት ምዘና ተከትሎ የሰራተኞች ድልድል እንደ አዲስ ተካሂዶ እስኪጠናቀቅ ድረስ ማናቸውም የመሬት አገልግሎቶች ለአጭር ጊዜያት መታገዳቸውን ማስታወቁን ናሁ ቴሌቪዥን ከዚህ ቀደም ዘገቡ ይታወሳል። በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ትችትና ወቀሳ ከእውነት የራቀ ነው ሲል ህዝባዊ ወያነ ሓርነት ትግራይ አስተባበለ። ህወሓት ለጦርነት እየተዘጋጀ ነው፣ ጦርነት እየቀሰቀሰ ነው የሚሉ ተቃዋሚ ፓርቲዎች ንግግሮች ከእውነት የራቁና ተራስን ማጥፋት ናቸው ሲል ህወሓት ማስተባበያ ሰጥቷል። ድርጅቱ ይህንን ማስተባበያ የሰጠው በትናንትናው ዕለት ማምሻውን ባሰራጨው መግለጫ ነው። ህወሓት ባሰራጨው መግለጫ አንዳንድ የትግራይ ተቃዋሚ ፓርቲ አመራሮችና ሌሎች ተመሳሳይ ዓላማ ያነገቡ አቻዎቻቸው ህወሓት ለጦርነት እየተዘጋጀ ነው፣ ጦርነትም እየቀሰቀሰ ነው የሚዘመቻ ከፍቷል ሲሉ ወቅሷል። ይሁን እንጂ እነዚህ መግለጫዎችና መጣጥፎች ከእውነት የራቁና ነጭ ውሸቶች ናቸው ብሏል ህወሓት።
ዘመቻው በህወሓት ላይ ብቻ ሳይሆን በአመራሩና በትግራይ ጸጥታ ኃይሎች ላይም እየተካሄደ ነው ብሏል። ከሰሞኑ ባይቶና ፓርቲ ህወሓት በሚቀሰቅሰው የትኛውም አይነት ጦርነት ራሱን ችሎ የሚዋጋው ነው ሲል መግለጹ አይዘነጋም። ከአንኳር የሀገር ቤት መረጃዎች ተመለሰን። እዚሁ የሀገር ቤት መረጃዎች ላይ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና አለፍን። በኢትዮጵያ ግዙፍ ፕሮጀክቶችን ከመገንባት በፊት ከቴክኖሎጂ ጋር ተያይዘው የሚመጡ ተግዳሮቶችንና ስጋቶችን ታሳቢ ማድረግ እንደሚገባ ተገለጸ። ኢትዮጵያ ምንም እንኳን ከአንዳንድ የአፍሪካ ሀገራት ጋር ሲነጻጸር የተሻለ በሚባል መልኩ ከጊዜ ወደ ጊዜ የቴክኖሎጂ አቅሟን እያሳደገች መሆኑ ተመላክቷል። ይህ መሆኑ ደግሞ የሳይበር ጥቃት ተጋላጭነቷን ሊያሰፋ እንደሚችል ተጠቁሟል። ብርሃን ሸቴ ተጨማሪ አለው። የቴክኖሎጂ መፈጠር የ21ኛው ክፍለ ዘመን አንዱ በረከት ተደርጎ ይወሰዳል። ይህ የቴክኖሎጂ ግኝት የሰው ልጅ የዕለት ተዕለት ህይወት ለማቅለል የሚጫወተው ሚና ከፍተኛ ቢሆንም አያሌ ጎንዮሽ ጉዳቶችንም ይዞ መጥቷል። በተለይ ደግሞ የሳይበር ደህንነት ጉዳይ ከሀገር ዳር ድንበር መጣስ ባልተናነሰ መልኩ ትልቅ የሉዓላዊነት ጉዳይ ሆኖ መጥቷል። የሳይበር ደህንነትን ጥሰው የተለያዩ መረጃ ቋቶችን በመበርበርና ሚስጥራዊ መረጃዎችን ከመጥለፍ ባለፈ ከፍተኛ ኢኮኖሚያዊ ውድመትን እንደሚያመጣ ከናሁ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ሳይበር ደህንነት ባለሙያዎች ማህበር ፕሬዝዳንት የሆኑት ዶክተር ብርሃኑ በየነ ተናግረዋል። አብዛኛውን ጊዜ በዚህ ችግር የሚጋለጡት የፋይናንስ ተቋማት ቢሆኑም ሌሎች የደህንነትና ልማት ዘርፎችም ተጋላጭ መሆናቸውን ዶክተር ብርሃኑ ተናግረዋል። በፋይናንስ ሴክተር በኩል ጥቃት የሚሰነዘረው አንዱ የገንዘብ ማግኛ ገንዘብ አላቸው ስለሚባል ነው። የገንዘብ ማግኛ መንገድ ተደርጎ ስለሚወሰድ ነው። ጥቃቱ ግን በተዘዋዋሪም ሊመጣ ይችላል። በቀጥታ ፋይናንስ ድርጅቶች ላይሆን ይችላል፣ በተዘዋዋሪ መንገድም ሊጠቁ ይችላሉ። ነገር ግን በአጠቃላይ የሳይበር አታክ የሳይበር ትሬት በሁሉም ድርጅቶች እና በሁሉም ሴክተር ነው። ትልቁ የአባይ ግድብ ብዙ ኤሌክትሮኒክስ የኃይል ማመንጫው የተዘጋጁት ትልልቅ ዘመናዊ መሳሪያዎች በሙሉ በኤሌክትሮኒክስ እንትን ነው። እነዚህ በቀላሉ ሊጠቁ ይችላሉ። የፓወር እንትን አለ፣ የውሃ እንትናችን አለ። ዶክተር ብርሃኑ አክለውም በኢትዮጵያ ትላልቅ ፕሮጀክቶች ለመገንባት ሲታሰብ ከቴክኖሎጂ ጋር ተያይዘው የሚመጡ ተግዳሮቶችን ስጋት ታሳቢ ማድረግ አስፈላጊ ነው ብለዋል። በብዙ በትምህርት ዙሪያ በሪሰርች ዙሪያ ያሉ አሉ እና የጥቃት እንትኑ ምንም ገደብም የለው። በደህንነት፣ በመከላከያ፣ በተለያዩ እንትኖች የሀገራችን ሉዓላዊነት ኮምፕሮማይዝ በሚያደርግ መንገድ፣ በሁሉም መንገድ፣ በተጠናከረ መንገድ እየመጣ ነው። አንዱ ትልቁ እንዴት እንደመጣ ምን ያህል እንደተጠቃንም አናቅም እና ለዚህ ትልቁ መፍትሄ ምንድን ነው? ማንኛውንም የአይቲ ፕሮጀክቶች በምናቅድ ጊዜ ሳይበር ሴኩሪቲ ኢንተግሬትድ እንዲሆንና አብሮ ፕላን እንዲደረግ እስከ መጨረሻው ድረስ የሳይበር ሴኩሪቲ ማኔጅመንት ሁኔታ አብሮ እንዲዘጋጅ ማድረግ ያስፈልጋል። ኢትዮጵያ ምንም እንኳን ከአንዳንድ የአፍሪካ ሀገራት ጋር ሲነጻጸር የተሻለ ነው ባይባልም ከጊዜ ወደ ጊዜ ግን የቴክኖሎጂ አቅሟን እያሳደገች ነው ሲሉ ዶክተር ብርሃኑ ለናሁ ቴሌቪዥን ተናግረዋል። የሳይበር ጥቃት ምን ያህል ኦንላይን ምን ያህል እንትናችን ኔትወርካችን ለሌላው ዓለም ክፍት ነው የሚለው ነው ዋናው ወሳኙ። በዚያ ደረጃ በእኛ ሀገር በቅርቡ ዲጂታይዜሽን እያደገ ነው። የቴሌኮሙኒኬሽን ሰርቪስ እያደጉ ነው። የኦንላይን ሰርቪስም በንግድም በኩል እያደገ መጥቷል እና አፍሪካ በኬንያ፣ በደቡብ አፍሪካ፣ በአብዛኛው ናይጄሪያና ግብጽ አካባቢ በጣም ከፍተኛ የቴክኖሎጂ እድገት ላይ ስለሆኑ ከነሱ ጋር ሲወዳደር ምናልባት የኛ ዝቅ ያለ ሊሆን ይችላል። ግን እየመጣ ነው፣ እያደገ ነው። ዝግጅት ማድረግ ይገባናል። ቴክኖሎጂው የወደፊት እጣ ፋንታችን እሱ ስለሆነ እያደገ ስለሆነ ጥቃቱን በዛው ልክ ይቀጥላል። በአማራ ክልል ደቡብ ወሎ ዞን ጃማ ደጎሎ ካለፈው ቅዳሜ እስከ ሰኞ ድረስ ባሉት ተከታታይ ቀናት በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በከፍተኛ መሳሪያ የታገዘ የተኩስ ልውውጥ መካሄዱን ነዋሪዎች ገልጸዋል።
ይህንን ተከትሎ ያ አካባቢው ነዋሪዎች በሁለቱም ኃይሎች እንግልትና ድብደባ እየደረሰብን ነው ሲሉ ቅሬታቸውን ለናሁ ቴሌቪዥን ገልጿል። ይህ በእንዲህ እንዳለ አሁን ላይ በክልሉ ባህር ዳር ከተማን ጨምሮ በአንዳንድ አካባቢዎች ላይ ግጭቱ መቆሙንና አንጻራዊ ሰላም መታየቱን ሰምተናል። ሀብታማ አያሌው ተጨማሪ አላት። በአማራ ክልል ካለፈው ነሐሴ ወር 2015 ዓ.ም ጀምሮ በመከላከያ ሰራዊትና በአካባቢው በሚንቀሳቀሱ የፋኖ ሚሊሻዎች መካከል የተቀሰቀሰው ጦርነት እስካሁን ድረስ እየተካሄደ መሆኑ ይታወቃል። ጦርነቱን ተከትሎም ክልሉ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውሶችን እያስተናገደ ይገኛል። በመሆኑም ግጭት ከተከሰተበት ጊዜ አንስቶ መንግስት ታጣቂዎችን ለማጽዳት በከፈተው ኦፕሬሽን ከታጣቂዎች ይልቅ ህጻናትን ጨምሮ የበርካታ ንጹሃን ዜጎች ህይወት እየተቀጠፈ መሆኑ ነው። ለደህንነታቸው ሲባል ማንነታቸው እንዲታወቅ ያልፈለጉ የክልሉ ነዋሪዎች ለናሁ ቴሌቪዥን የሚናገሩት በተለይ ካለፈው ሳምንት የካቲት 22 ቀን 2016 ዓ.ም ጀምሮ የክልሉ መዲና የባህር ዳር ከተማን ጨምሮ በሁሉም የክልሉ አካባቢዎች በሁለቱ ኃይሎች መካከል በከባድ መሳሪያ ጭምር የታገዘ የተኩስ ልውውጥ ተካሂዶ እንደነበር ይታወሳል። ከፍተኛ ውጊያ ከተካሄደባቸው የክልሉ አካባቢዎች መካከልም በደቡብ ወሎ ዞን ጃማ ደጎሎ ከሰሞኑ በመንግስት የጸጥታ ኃይሎችና በፋኖ ሚሊሻዎች ለሶስት ቀናት የቆየ የተኩስ ልውውጥ መካሄዱን ነው ነዋሪዎች ለናሁ ቴሌቪዥን በስልክ የተናገሩት። በዚህም ግጭት ቁጥራቸው በውል የማይታወቁ ንጹሐን ዜጎች የሞትና የአካል ጉዳት የደረሰባቸው ሲሆን፣ በቤት ውስጥ የተቀመጡ ነዋሪዎችም ቢሆኑ በሁለቱም ኃይሎች እንግልትና ድብደባ እየደረሰብን ነው ብለዋል። ተኩሱ በጣም ከባድ ነው። ሰሞኑን የሚባል ቦታ ላይ ከባድ ነበር። ይሰራል ወራይዱ ወረዳ ካወሹ እዚያ ላይ በጣም ሲቀጣቀጥ ነው ይችላል መሰለሽ። ሁለቱም ጀምሮ ቅዳሜ ዕለት እስከ ሰኞ ዕለት ማለት ነው። እና በጣም ከባድ ሁኔታ ላይ ነበር። አሁን ደግሞ ከዚያ ምንድነው አሁን በታች ነው መመራ ቤት የበኩል ትለትም ትላንት ሮብለትም በዚህ ዘርቃ የሚባላለ በዛ በኩልም ነበር። እና ሁለቱም ብዙም ለማንኛውም ለገበሬው የበጀ ነገር የለም። ያመጣው ገበሬ የሆነ ሌሊቱ ላይ ብራንዳ ነው አሳሪያንዳ ነው ሁለቱም አለበጀ ብለኛል። ምን የበጀ ነው? ያም ይመጣል ይቀጠቅጥሻል፣ ያኛው ደግሞ ትሄድ ደግሞ ያኛው ይተካል። ወይዞ አቋም ይዞ አንድ ቦታ ላይ ይዝም በቃ። በተመሳሳይ በክልሉ ግጭት ካስተናገዱ ከተሞች መካከል አንዷ የክልሉ ርዕሰ መዲና ባህር ዳር ከተማ ከየካቲት 22 ቀን 2016 ዓ.ም ጀምሮ ባሉት ሶስት ተከታታይ ቀናት ውስጥ ከተማዋ አስፈሪ ድባብ ውስጥ መቆየቷን ለደህንነታቸው ሲባል ማንነታቸው እንዳይጠቀስ የፈለጉ የከተማዋ ነዋሪዎች ለናሁ ቴሌቪዥን በስልክ ተናግረዋል። በእነዚህ ቀናትም የመንግስትና የግል አገልግሎት ሰጪ ተቋማት ተቋርጠው እንደነበርም ያስታውሳሉ። ሆኖም በአሁኑ ወቅት በባህር ዳር ከተማ አንጻራዊ ሰላም መታየቱንና ነዋሪዎችም ወደ ቀደመ እንቅስቃሴ ያቸው መመለሳቸውን እንዲሁም አገልግሎት ሰጪ ተቋማትም ክፍት መሆናቸውን ነው ነዋሪው የሚገልጹት። በዚህ ወር በ22 አርብ አካባቢ ከቅዳሜንም ጨምሮ እሁድን ከተማዋ በጣም አስፈሪ በሚባል ሁኔታ ውስጥ ነበረች። ከዛም ሲቀጥል ግን ከሰኞ ጀምሮ እስካሁን ባለው ከተማ ወደ መደበኛው እንቅስቃሴ ተመልሳ አሁን ላይ ያሉ የንግድ ተቋማት፣ የመንግስት መስሪያ ቤቶች፣ ሲቀጥልም ተሽከርካሪዎች እንዲሁም ደግሞ ነዋሪዎቿም በነፃነት እየተንቀሳቀሱ ነው የሚገኘው። አሁን ላይ ያለው አሁናዊ ሁኔታ ከባለፈው ጋር ሲነጻጸር በእጅጉ ትልቅ የሆነ ልዩነት አለ። ይህ ማለት ግን እስካሁን በከተማዋ ዘላቂ ሰላም ተረጋግጧል ማለት እንዳልሆነና ከግጭት ስጋት ነጻ ሆኗል ማለት እንዳልሆነ ተናግረዋል። ይህ ስጋትም በነዋሪዎች ላይ እያደረሰ ካለው ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫናዎች አልፎ የህይወት ዋጋን እያስከፈለ መሆኑን ገልጸዋል። አሁን ላይ ክልሉን በኮማንድ ፖስት ውስጥ እንደመሆኑ መጠን ሁሌም ቢሆን እንቅስቃሴዎቹ ገደብ አላቸው። ነገር ግን ይሄ ሰላም ቋሚ ነው ወይ የሚለው ለሁሉም ነዋሪ ጥያቄ የሆነበት ነው። ምክንያቱም የሰላሙ ሁኔታ ሄድ መለስ እያለ አንዴ ኦን አንዴ ኦፍ እየሆነ ነው እያስቸገረ ያለው። በሆነ ሰዓት የሆነ ችግር ከአንድ ክፍለ ከተማ ላይ ይከሰታል። ሲቀጥል አንድ ክፍለ ከተማ ላይ የተከሰተው ችግር ደግሞ ለሁሉም ቦታዎቹ አስቸጋሪ እየሆነ ነው ከተማዋ ላይ ያለውና አሁንም ቢሆን ዘላቂ ሰላም ይመጣል ብሎ እንደ ነዋሪነት ማሰብ የሚከብድ ሆኗል። ምክንያቱም ባልተጠበቁ ሰዓት ነው አጋጣሚውን ተጠቅሞ ችግሮቹ እየተከሰቱ ያሉት ማለት ነው። እነዚህ ችግሮች ደግሞ በተለይም ደግሞ በሰላማዊ ዜጎች፣ በሰላማዊ ነዋሪዎች ላይ እያመጡት ያለ ተጽዕኖ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቆሳቸው በጣም ከፍተኛ ነው። የሰው ልጅ ውድ የሆነውን ዋጋና መልሶ መመስረት ወይም መስራት የማይቻለውን የሰው ልጅ ህይወትም እየቀጠፈ ያለ ግጭት ነው። አሁንም ቢሆን
ስጋቱ ሙሉ በሙሉ ተቀርፏል ማለት የሚቻለበት ደረጃ ላይ አይደለም ያለችው ከተማ። ከዚህ ባለፈ ከሰሞኑ የትግራይና የአፋር ክልል አንዳንድ ከተሞችን ጨምሮ በአማራ ክልል ሙሉ በሙሉ በሚባል ደረጃ የመብራት አገልግሎት ለጥቂት ቀናት ተቋርጦ መቆየቱን ናሁ ቴሌቪዥን ከዚህ ቀደም ባሰራጫቸው የዜና ሽፋኖቹ መዘገቡ ይታወሳል። ነገር ግን ከትላንት ምሽት ጀምሮ የክልሉ አንዳንድ አካባቢዎች የመብራት አገልግሎት ቢያገኙም አሁንም አገልግሎት ያላገኙ አካባቢዎች እንዳሉም ተናግረዋል። ያው እንግዲህ ለአንድ ከተማ አስፈላጊ ከሚባሉ ነገሮች መብራት፣ ውሃና መንገድ መሆናቸው ይታወቃል። ሆኖም ግን ከትላንት በፊት አንድ ሙሉ ቀን ያክል ጠፍቶ ከዋለ በኋላ ሙሉ 24 ሰዓት ጠፍቶ ነበር መብራት በባህር ዳር ከተማ። ባህር ዳር ጨምሮ ሌሎችም ነው የክልሉ ከተሞች ባህር ዳር ላይ ብቻ አይደለም ጠፍቶ መብራቱ። የዚህ መብራት ለአንድ ሙሉ ቀን ያክል ጠፍቶ ከዋለ በኋላ መመለስ ችሏል። አሁንም ቢሆን ግን ቋሚ የሆነ የመብራት አገልግሎት በሙሉ ከተማዋ ላይ አለ ማለት አይቻልም። ከሁሉም ቀበሌዎቹ ተደራሽነቱ ያን ያክል ነው። አንድ ቀበሌ ላይ ተረጋግጦ ካለ ሌላ ቀበሌ ላይ ደግሞ የማይኖርበት መንገድ አለ። ይህ ከምን ጋር ተያይዞ እንደሆነም እንደ ነዋሪነት ምንም ነዋሪውም የሚያውቀው መረጃ የለውም። አራት ሺህ የጤና ባለሙያዎችን በማሳተፍ ከዓለም አቀፍ የንግድ ባለድርሻ አካላት ጋር በመሆን የጤና አገልግሎት ተደራሽነትን ለማሳደግ እየተሰራ መሆኑ ተገለጸ። ይህንን ተከትሎ ከየካቲት 28 ቀን 2016 ዓ.ም እስከ የካቲት 30 ቀን 2016 ዓ.ም ለተከታታይ 3 ቀናት የሚቆይ አውደ ርዕይ ተጀምሯል። አውደ ርዕዩ በጤና ዘርፍ የተሰማሩ የንግድ ማህበረሰብ አካላትና የጤና ባለሙያዎች ጋር በመሆን የጤና አገልግሎት ጥራትን ለማሳደግና በመድኃኒት አቅርቦት ዙሪያ ለተጋረጡ ፈተናዎች አዲስ የትብብር መፍትሄ የሚፈጠርበት ሁኔታ ለማመቻቸት ያለመ መሆኑ ተጠቁሟል። ተጨማሪ አለን። 400,000 የጤና ባለሙያዎችን በማሳተፍ ከዓለም አቀፍ የንግድ ባለድርሻ አካላት ጋር በጋራ በመሆን የጤና አገልግሎት ተደራሽነትን ለማሳደግ እየተሰራ መሆኑ ተገልጿል። ይህንን ተከትሎ ከየካቲት 28 ቀን 2016 ዓ.ም እስከ የካቲት 30 ቀን 2016 ዓ.ም ለተከታታይ 3 ቀናት የሚቆይ አውደ ርዕይ ተጀምሯል። በአውደ ርዕዩ በጤና ዘርፍ የተሰማሩ የንግድ ማህበረሰብ አካላትና የጤና ባለሙያዎች ጋር በመሆን የጤና አገልግሎት ጥራትን ለማሳደግና በመድኃኒት አቅርቦት ዙሪያ ለተጋረጡ ፈተናዎች አዲስ የትብብር መፍትሄ የሚፈጠርበትን ሁኔታ ለማመቻቸት እየተሰራ መሆኑን የኢትዮ ሄልዝ ዋና ስራ አስኪያጅ አስታውቀዋል። 8ኛው ኢትዮ ሄልዝ አውደ ርዕይ ላይ የአልጄሪያን ብሔራዊ ተሳትፎን ጨምሮ በ12 አገራት መሰረታቸውን ባደረጉ ኩባንያዎች ተሳትፎ እንዲሁም ከ4000 የሚበልጡ የጤና ባለሙያዎች፣ የዘርፉ የንግድ ባለድርሻ አካላት፣ ከዓለም አቀፍ መሪዎችና ከ90 በላይ ኩባንያዎች ይሳተፉበታል ተብሎ ይጠበቃል። ለ3 ቀናት በሚቆየው አውደ ርዕይ ላይ ቴክኖሎጂዎችንና አቅራቢዎችን ለሀገር በማስተዋወቅ የቴክኖሎጂና የእውቀት ሽግግርን በማምጣት ለዘርፉ ልማት በሚደረገው ጥረት ውስጥ ቁልፍ ሚና እንዳለው አቶ ቸርነት መኳንንት ከናሁ ቴሌቪዥን ጋር ባደረጉት ቆይታ አመላክተዋል። ዛሬ በ8ኛው የኢትዮ ሄልዝ ኤግዚቢሽን ላይ ይዘን የመጣ ነው ድርጅታችን ሜድስቶር ኢቲ ነው። ሜድስቶር ኢቲ የቴክኖሎጂ ፕሮቫይደር ካምፓኒ ነው። በዚህ በጤናው በሄልዝ ኬር ውስጥ ኢንጌጅ የሚያደርጉ ስቴክሆልደርስ፣ ኢኩፕመንት ሰፕላየርስ፣ አቅራቢዎች እንዲሁም ደግሞ የሕክምና እቃ የሚገዙ ሆስፒታሎች፣ ክሊኒኮችን ኢንጌጅ የሚያደርግ ቢዝነስ የሚሰሩበትን መንገድ የሚያቀል ሜድስቶር ኢቲ የሚባል ዲጂታል ፕላትፎርም ነው ይዘን የመጣ ነው። በጤና ዘርፉ የተሰማሩ የንግድ ማህበረሰብ አካላትና የጤና ባለሙያዎች ጋር አብሮ በመሆን የጤና አገልግሎት ተደራሽነትንና ጥራት በማሳደግ በሚቻልባቸው ሁኔታዎች እንዲሁም በመድኃኒት አቅርቦት ዙሪያ በዘርፉ ለተጋረጡ ፈተናዎች የመፍትሄ ውይይቶች እንደሚካሄዱ ኃላፊው አመላክቷል። በከፍተኛ ደረጃ እየጨመረ ያለውን የሕክምና አገልግሎት ፍላጎት ለማሳካት የሚያስችሉ የቴክኖሎጂና መፍትሄዎች የሚያቀርቡ በ12 ሀገራት በአልጄሪያ፣ ባንግላዴሽ፣ ቤላሩስ፣ ኢትዮጵያን ጨምሮ ከሌሎች ሀገራት ከተወጣጡ ኩባንያዎች በጋራ እንደሚሰሩ አስታውቀዋል። በመጨረሻም የጤናውን ዘርፍ ለማቀላጠፍ የቴክኖሎጂው ድርሻ የላቀ መሆኑን አንስተው የሕክምና እቃዎችን ለመግዛት የሚባክኑ ጊዜያትና ጉልበት የሚያስቀርና የሕክምና ጨረታዎችን ደንበኞች በቀላሉ እንዲያገኙ የሚያደርግ እንዲሁም ከውጭ ሀገር አቅራቢዎች ጋር በቀላሉ የሚገናኙበት የቴክኖሎጂ ውጤት እንደሆነ አቶ መኳንንት አመላክተዋል። በጣም ጥሩ። እንግዲህ በፊት ከነበሩት ፕላትፎርሞች ይሄን ምን ለየት ያደርገዋል?
በነገራችን ላይ በአይነቱ የመጀመሪያው ፕላትፎርም ነው እንደዚህ አይነት በእኛ አይነት ቢዝነስ ዲጂታል ሶሉሽን ፕሮቫይድ በሄልዝ ኬር ውስጥ በተለይ ሜዲካል ኢኩዊፕመንት ላይ ስፔሲፊክ ሆኖ የሚሰራ ማለት ነው። ከዚህ በፊት ህክምና ቃለ መግዛት የሚፈጀውን ጊዜ ጉልበት እንዲሁም ደግሞ ዋይዝ ዲሲዥን ሜክ ለማድረግ አክሰሲቢሊቲ ነው አክሰሲብል እንዲሆኑና አፎርደብል እንዲሆኑ የሚያደርግ ሲስተም ነው። ተመልካቾቻችን እናሆ ማለዳችን ቀጥሏል። በአማራ ክልል የሚገኙ ተፈናቃዮች በረሃብ ምክንያት እየሞቱ መሆኑን በመጠለያ ጣቢያዎች የሚገኙ ተፈናቃዮች ገለጹ። በክልሉ የተለያዩ የመጠለያ ጣቢያዎች ውስጥ የሚገኙ ተፈናቃዮች ለከፍተኛ ረሃብ መጋለጣቸውን ገልጸዋል። ተፈናቃዮቹ ይህንን ይበሉ እንጂ የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ግን በረሃብ ምክንያት ተፈናቃይ ሞቷል የሚባለው መረጃ ሐሰት ነው ሲል ሞግቷል። ተጨማሪ አለን። ከቅርብ ጊዜ ወዲህ በተለያዩ ክልሎች በጦርነትና ግጭት ምክንያት የሚከሰቱ አያሌ የሰብአዊ ቀውሶች መስተዋል ከጀመሩ ሰንበት በት ብለዋል። ታዲያ እነዚህ ጉዳዮች ግጭት በሚስተዋሉበት አካባቢ በስፋት የታየ ሲሆን በምግብ እጥረት ምክንያት ወደ ሆስፒታል የሚገቡ ህጻናትና እናቶች ቁጥር ማሻቀቡን ናሁ ቴሌቪዥን የአካባቢውን ምንጭ ጠቅሶ ከዚህ ቀደም መዘገቡ ይታወሳል። ከዚህም ጋር ተያይዞ በአማራ ክልል ደቡብ ወሎ ዞን ተሁለደሬ ወረዳ ቱርክ በተባለ መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች ለከፍተኛ ረሃብ መጋለጣቸውን አስታውቀዋል። በረሃቡ ሰዎች መሞታቸውን ተፈናቃይ አስተያየት ሰጪዎች አመላክተዋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ በረሃብ ምክንያት ተፈናቃይ ሞቷል የሚባለው ሐሰት ነው ሲል ምላሽ ሰጥቷል። በቅርቡ ተቋርጦ ያለው እርዳታ ሁኔታው ሲሻሻሉ እንደሚሰጥ ጽሕፈት ቤቱ አክሏል። ባለፉት 4-5 ዓመታት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች ውስጥ በነበሩ ግጭቶች ምክንያት በአካባቢው ይኖሩ የነበሩ በርካታ የአማራ ተወላጆች ከነበሩባቸው ቀዬዎች ተፈናቅለው በአማራ ክልል የተለያዩ አካባቢዎች መጠለያ ጣቢያዎችና ከህብረተሰቡ ጋር ተቀላቅለው ይኖራሉ። ተፈናቃዮቹ እንደሚሉት ባደጉባቸው የኦሮሚያና የቤኒሻንጉል ጉሙዝ ክልል ዞኖች በነበሩ ግጭቶች ብዙዎች ተገለዋል፣ ሌሎች ደግሞ የአካል ጉዳት ደርሶባቸዋል። ከሞት ያመለጡ ደግሞ ቤት ንብረቴን ሳይሉ መፈናቀላቸውን ገልጸዋል። ተፈናቅለው ወደ መጡበት አካባቢ በቂ እርዳታ እንደማያገኙ አንዳንዶቹ ገልጸዋል። በአማራ ክልል ደቡብ ወሎ ዞን ተሁለደሬ ወረዳ ቱርክ በተባለ መጠለያ ጣቢያ የሚገኙ ተፈናቃዮች መካከል አንዱ በመጠለያ ጣቢያው ያለውን የምግብ እጥረት በተመለከተ እንዲህ ሲል ተናግሯል። ነሐሴ 25 ላይ ነበር በቀሎ የና ሽርክት የተፈጠነው። ከላይ ተነሐሴ ይዘን ወደዚህ አሁን አለንበት ሰዓት ድረስ የምግብ ድጋፍ የሚባል ነገር የለም ማለት ነው። አምናም የሞቱ ሰዎች 7 ሰዎች አሉ። የእሳቸውን ስም ዝርዝር ታስፈለገ ያው እሰጣለሁኝ በእጄ ላይ እንትን አድርጌ ሳበቃ። ካለፈው ደግሞ አሁን ለታ 3 ሰዎች እንደዚህ ሞተዋል። በረሃብ ነው የሞቱት። ከምዕራብ ወለጋ ጊምቢ ወረዳ እንደተፈናቀሉ የሚገልጹትና የአምስት ቤተሰብ አስተዳዳሪ የሆኑ እናት በበኩላቸው ከነሐሴ 2015 ዓመተ ምህረት ጀምሮ እርዳታ በመቋረጡ እስከ ልመና መውጣታቸውን አስረድተዋል። ሌላኛው ተፈናቃይ የመንግስት አካላትን የምግብ እርዳታ ሲጠይቁ ጠብቁ እንደሚባሉ የገለጹልን እኛው አስተያየት ሰጪ ሰዎች በረሃብ እየሞቱ እንደሆነ አስረድተዋል። እኔ የተፈናቀልኩት 2014 ነው። ምዕራብ ወለጋ ነው። አሁን ያለንበት በጣም የራሽን ችግር አለብን። ልጆቻችን በጣም እየተሰቃዩ እየተጎዱ ነው ያለ ነው። በሀገር ውስጥም እየለመን ነበር። አሁንም ደግሞ መለመኑ ሰዓቱ ሰዎቹ ጋር ተሰለቻችን እና ልጆቻችን አሁን በጣም ረሀብ ላይ ነው ያሉት። ከነሐሴ ወዲህ በቃ የሚቀመስ የሚላስ ነገር ምንም ነገር የለም። ብዙዎቹ አሁን ሙተዋል በረሃብ ምክንያት ማለት ነው። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ አቶ አሊ ሰኢድ ጉዳዩን በተመለከተ ምላሽ ሰጥተዋል። የሚለግስ አካል እና የሚሰጥህን አካል ያው ሴኩር እንዲሆን ይፈልጋል። እርዳታ ለመሰጥ እኮ አካባቢው ማለት ነው። እዛ አካባቢ ደግሞ ትንሽ አልፎ አልፎ የማይመች ነገር አለ። በአጋጣሚ ነው ግን ለነሱ አምሰሉ ይባል ለሌላው ደግሞ እየጠየቀ ነው። በደቡብ ወሎ ዞን ብቻ 12 የተፈናቃይ መጠለያ ጣቢያዎች ይገኛሉ። በመጠለያ ጣቢያዎቹ 16,000 ተፈናቃዮች ሲኖሩ 30,000 ያክሉ ደግሞ ከማህበረሰቡ ጋር ተቀላቅለው የሚኖሩ እንደሆነ ከዞኑ ያገኘነው መረጃ ያሳያል። የአማራና የኦሮሚያ ክልል የመንግስታት ተፈናቃዮች ወደ ቀያቸው ለመመለስ የጋራ መግባባት ላይ ደርሰው የተወሰኑ በአማራ ክልል የነበሩ ተፈናቃዮች ወደ ኦሮሚያ ክልል በቅርብ መመለሳቸው ይታወሳል።
ክብራን ተመልካቾቻችን ማለዳችሁን ከማለዳችን ጋር ያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን ባለረባችን ብርሃን ሸቴ ይነግራናል። በናይጄሪያ በርካታ ቁጥር ያላቸው ሴቶች በቦኮ ሐራም መታገታቸው ተሰማ። በሰሜን ምስራቅ ናይጄሪያ ውስጥ በርካታ ቁጥር ያላቸው ተፈናቃዮች በቦኮ ሐራም ጂሃዲስቶች መታገታቸው ተገልጿል። ከታጋቾች ውስጥ በርካታ ቁጥር ያላቸው ሴቶች እንደሚገኙ የሀገሪቱ ባለስልጣናት ገልጸዋል። እንደ ባለስልጣናቱ ገለጻ በማጽያኑ ጥቃት ከመኖሪያ አካባቢያቸው የተፈናቀሉ ነዋሪዎች መታገታቸውን አስረድተዋል። እገታ የተፈጸመው ሴቶቹ ምግብ የሚያበስሉበት ማገዶ ፍለጋ በወጡበት ወቅት መሆኑን ጠቁመዋል። የተባበሩት መንግስታት ድርጅት የተፈጸመውን እገታ በማውገዝ ታጋቾች ያለምንም ቅድመ ሁኔታ እንዲለቀቁም ጠይቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ እንዳሉት የሰዎቹ ትክክለኛ ቁጥር በውል ባይታወቅም ከ200 በላይ ሰዎች ታፍነው ስለመወሰዳቸው አስረድተዋል። አክለውም ሰዎች የሚያጋጥሟቸውን አደጋ ለመቀነስ በካምፖች ውስጥ ለተፈናቀሉ ሰዎች ተጨማሪ ጥበቃ ሊደረግላቸው እንደሚገባም አሳስበዋል። የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን የሀገሪቱ ብሔራዊ ጦር ለጦርነት ዝግጁ እንዲሆን አስጠነቀቁ። ፕሬዝዳንት ኪም የሀገሪቱ ብሔራዊ ጦር ለጦርነት ዝግጁ እንዲሆን የሚል ትዕዛዝ ሰጡ ሲሆን አሜሪካና ደቡብ ኮሪያ በበኩላቸው በሺዎች የሚቆጠሩ ወታደሮችን ያሳተፈ የጋራ ወታደራዊ ልምምድ እያደረጉ መሆኑ ታውቋል። የሰሜን ኮሪያ ፕሬዝዳንት ኪም በሀገሪቱ ምዕራባዊ ክፍል ከፍተኛ ወታደራዊ ኦፕሬሽን ጣቢያ ላይ ወታደሮችን ከጎበኙ በኋላ ለጦርነት ዝግጁ እንዲሆኑ አዘዋል። ነገር ግን ፕሬዝዳንቱ የጦርነት ዝግጁነት እንዲኖር ለብሔራዊ ጦሩ ትዕዛዝ ቢሰጡም ከማን ጋር ወደ ግጭት እንደሚገቡ ዝርዝር መረጃ ከመስጠት ተቆጥበዋል። ሰራዊታችን ለጦርነት ዝግጁ በመሆን የውጊያ አቅሙን በፍጥነት ለማሻሻል የታለሙትን ትክክለኛ የጦርነት ልምምዶች ያለማቋረጥ ማጠናከር አለበት ሲሉ ፕሬዝዳንቱ አክለዋል። ሰሜን ኮሪያ የአሜሪካና ደቡብ ኮሪያ ወታደራዊ ልምምድ ለወረራ የሚደረግ ልምምድ ነው ስትል ስታወግዝ መቆየቷ የሚታወስ ነው። ሰኞ ዕለት የሰሜን ኮሪያ መከላከያ ሚኒስቴር ቃል አቀባይ እንዳስታወቁት ከሆነ ሴኡልና ዋሽንግተን ኃላፊነት የጎደላቸውና አሳፋሪ የጦርነት ልምምዶች እንዲያቆሙ ሲሉ አስጠንቅቋል። አሜሪካና ደቡብ ኮሪያ የሄዱበት ያለውን አካሄድ የማያቆሙ ከሆነ ከፍተኛ ኪሳራ ያጋጥማቸዋል ብለዋል ቃል አቀባዩ። ኤለን መስክ የዓለም ባለጸጋ ሰው የሚል ማዕረጋቸውን ማጣታቸው ተሰምቷል። መስክ የክብር ማዕረጋቸውን ሊያጡ የቻሉበት ምክንያት የቴስላ አክሲዮን ኪሳራ ስላጋጠመ መሆኑ ታውቋል። ብሉምበርግ እንደዘገበው ኤለን መስክ በአማዞን መስራች ጄፍ ቤዞስ በመበለጥ የዓለማችን እጅግ ባለጸጋ የሚለውን ማዕረግ አጥተዋል ተብሏል። እንደ ብሉምበርግ ዘገባ ከሆነ የቤዞስ አጠቃላይ የሀብት ጣራ 200 ቢሊዮን ዶላር የደረሰ ሲሆን የኤለን መስክ ሀብት ግን 198 ቢሊዮን ዶላር መሆኑ ታውቋል። መረጃው አክሎም የቴስላ ኩባንያ ዋና ስራ አስፈጻሚ ባለፈው ዓመት 31 ቢሊዮን ዶላር ኪሳራ አጋጥሞታል ያለ ሲሆን በተዘዋዋሪም የቤዞስ ሀብት ዋጋ ደግሞ ከ23 ቢሊዮን ዶላር በላይ ጨምሯል ሲል ዘገባው አክሏል። ማርኬት ዋች በበኩሉ ለመስክ ከዙፋኑ መውረድ የቴስላ አክሲዮን ሽያጭ ውድቀት ዋነኛው ምክንያት ነው ብሏል። ኩባንያው አሜሪካና ቻይና የአክሲዮን ግዣቸውን መቀነሳቸውን ተከትሎ ወደ 7% የሚሆን ኪሳራ አጋጥሞታል ነው የተባለው። አመታዊ ዋጋ ቅነሳው ሲሰላ ደግሞ 24% ኪሳራ እንዳጋጠመው ታውቋል። በሌላ በኩል ቤዞስ ከፈረንጆቹ 2021 መገባደጃ በኋላ ለመጀመሪያ ጊዜ በብሉምበርግ ባወጣው ዘገባ 9% ጭማሪ በማሳየት የአማዞን የዓለማችን ትልቁ ቀዳሚ ትርፋማ ሆኗል። ኤለን መስክ በቀድሞ የትዊተር ስራ አስፈጻሚዎች ክስ ቀርቦባቸዋል ሲል ብሉምበርግ ዘግቧል። ነገር ግን በምን ምክንያት ክስ እንደቀረበባቸው ከመጥቀስ ተቆጥቧል። ከቅርብ ዓመታት ወዲህ የዓለማችን 3 የሚደርሱ ቢሊዮነሮች የሚገኙ ሲሆን እነሱም ቤዞስ፣ መስክ እና አርኖት መሆናቸውን የብሉምበርግ ዘገባ ያሳያል። ተመልካቾቻችን ከአንኳር የባህር ማዶ ተመልሰናል። አሁንም እዛው የባህር ማዶ ዜናዎች ላይ ቆይታ እናደርጋለን። በሃይቲ የሚንቀሳቀሰው የሽብር ቡድን የሀገሪቱን ጠቅላይ ሚኒስትር ስልጣናቸውን እንዲያስረክቡ ጥያቄ አቀረበ። የቀድሞ የሀገሪቱ ፖሊስ መኮንን እንደነበረ የሚነገረው የአሁኑ ደግሞ ራሱን ጂናይን በሚል የሚጠራው የአማጽያን ቡድን ጠቅላይ ሚኒስትር ሄርሌኤር ሄነሪ ከስልጣን እስካለቀቁ ድረስ በሀገሪቱ የእርስ በርስ ጦርነት እንደሚቀጥል አስጠንቅቋል። ታጣቂ ቡድኑ የሃይቲ ጠቅላይ ሚኒስትር ወደ ሀገራቸው እንዳይመለሱ የሀገሪቱን ዓለም አቀፍ የአየር ማረፊያ ለመቆጣጠር ወታደራዊ ጥቃት መክፈቱን አስታውቋል። የደረጀ መንግስቱን ትንታኔ ማርቆስ ጎዴቦ እንደሚከተለው ያቀርበዋል።
በሃይቲ የሚንቀሳቀሰው የሽብር ቡድን የሀገሪቱ ጠቅላይ ሚኒስትር ከስልጣናቸው መነሳት አለባቸው ሲል አሳስቧል። የቀድሞ የሀገሪቱ የፖሊስ መኮንን እንደነበር የሚነገረውና ያሁኑ ደግሞ ራሱን ጂ9 በሚል የሚጠራው ያማጺ ቡድን መሪ ጠቅላይ ሚኒስትር ኤሪል ሄነሪ ከስልጣን ካልለቀቁ በቀር በሀገሪቱ የእርስ በርስ ጦርነት ይቀጥላል ሲል አስጠንቅቋል። ራሱን ጂሚ ባርቤኪው ብሎ የሚጠራው የታጣቂ ቡድኑ መሪ የሃይቲ ጠቅላይ ሚኒስትር ሄነሪ ወደ ሀገራቸው እንዳይመለሱ የሀገሪቱን ዓለም አቀፍ የአየር ማረፊያ ለመቆጣጠር ወታደራዊ ጥቃት ከፍቷል። ሄነሪ በሀገሪቱ የተፈጠረውን የሰላም እጦት በመፍራት ወደ ኬንያ ናይሮቢ ከተጓዙ በኋላ እስካሁን አለመመለሳቸው ታውቋል። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ተርክ በሀገሪቱ የተፈጠረው ክስተት ከአቅም በላይ ሆኗል ነው ያሉት። ተርክ እንደገለጹት ከሆነ ከአዲሱ ዓመት መጀመሪያ ጀምሮ በቡድኑ ጥቃት 1193 ሰዎች ተገድለዋል፣ 692 የሚሆኑቱ ደግሞ ቀላልና ከባድ ጉዳት ደርሶባቸዋል ነው ያሉት። በሀገሪቱ በተፈጠረ የሰላም እጦት ምክንያት በቅርብ ቀን ብቻ ከ15000 በላይ የሚሆኑ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል። የሃይቲ ዋና ከተማን እያስጨነቀ ካለው ሁከት ጀርባ ያለው የሽብር ቡድኑ መሪ የሃይቲ ጠቅላይ ሚኒስትር ኤሪል ሄነሪ ከስልጣን ካልለቀቁ በቀር የእርስ በርስ ጦርነት እንደሚኖር አስጠንቅቋል። ከቅርብ ሳምንታት ወዲህ 15000 የሚደርሱ ሰዎች ህፃናትን ጨምሮ ከመኖሪያ ቤታቸው መፈናቀናቸውን የረዴት ቡድኖቹ አስታውቀዋል። ዓለም አቀፉ ማህበረሰብ ሃይቲ ወደ ትርምስ እንዳትገባ በፍጥነትና በቁራጥነት እርምጃ እንዲወሰድ ሲሉ የረዴት ቡድኖች ተወካዮች አሳስበዋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር ለብዙ ዓለም አቀፍ የደህንነት ድጋፍ ተልእኮና ለነፃና ፍትሐዊ ምርጫ መንገዱን ለመክፈት በአገሪቱ የሽግግር መንግስት እንዲደረግ አሳስበዋል። ለዚህ ደግሞ መፍትሄው በጠቅላይ ሚኒስትር ሄነሪ እጅ ላይ ስለመሆኑ በአፋጣኝ ምላሽ እንዲሰጡም ሲሉ አሳስበዋል። ይሁን እንጂ ሄነሪ ባለፈው ሳምንት እንደተናገሩት በአገሪቱ ሰላም የሚፈጠር ከሆነ እስከ መጪው ፈረንጆቹ 2025 ድረስ በስልጣን መቆየት እንደሚፈልጉ ተናግረዋል። ማቲው ሚለር አክለውም ሄነሪ ለሄይቲ ህዝብ ጥቅም ሲባል ስምምነት እንዲያደርጉ አሜሪካ ትፈልጋለች፣ ነገር ግን ስልጣን እንዲለቁ ግፊት እያደረገች አይደለም ብለዋል። ሄነሪ ላለፉት 2 ሳምንታት ወደ ኬንያ ናይሮቢ ተጉዘዋል ተብሎ እየተነገረ ሲሆን ወደ ሀገራቸው ለመመለስ ቢሞክሩም ሳይሳካላቸው ቀርቷል። ለዚህ ደግሞ ዋነኛው ምክንያት የሆነው የሀገሪቱ አየር ማረፊያ በአማጽያን ቡድኖች ከበባ ውስጥ መግባቱን ተከትሎ እንደሆነ ታውቋል። በዚህም ወደ ሀገራቸው እንዳይገቡ የተከለከሉት ሄነሪ ጉዟቸውን በመቀየር የአሜሪካ ግዛት ወደ ሆነችው ሬካ ወደብ አምርተዋል ነው የተባለው። የሀገሪቱ የብዙሃን የመገናኛ አውታሮች እንደዘገቡት ሄነሪ ለሽግግር መንግስት ለመስማማት ዲፕሎማሲያዊ ጫና የተለያዩ ሀገራት እየፈጠሩባቸው ስለሆነ አማራጭ መንገዶችን እየፈለጉ ነው ብለዋል። ይህ በእንዲህ እንዳለ በሄይቲ ውጥረት እንደቀጠለ ሲሆን ጂሚ ባርቤኪው ሄነሪ ከስልጣናቸው በአስቸኳይ ካልለቀቁ ወደ ዘር ማጥፋት የሚያመራ የእርስ በርስ ጦርነት እንቀጥላለን ሲሉም አስጠንቅቋል። በአማጽያን ቡድኑ ጥምረት የሚመራው በፖሊስ ጣቢያዎች ላይ ጥቃት በመፈጸም የሀገሪቱን 2 ዋና ዋና እስር ቤቶችን ጨምሮ የኃይል ጥቃትን ከፍቶባቸዋል። ሄይቲ ለዓመታት በቡድኑ ጥቃት ስትታመስ ቆይታለች። ሄነሪ በሄይቲ ያለውን ሁከት ለማስቆም ሲባል ኬንያ የዓለም አቀፍ የፖሊስ ኦፕሬሽን እንድትመራ ለማስማማት ዓላማ ነበራቸው ተብሏል። ነገር ግን ተፈጻሚ ይሁን አይሁን ከሄነሪም ይሁን ከዊሊያም ሩቶ መንግስት የተሰጠ ዝርዝር መረጃ የለም። ዊሊያም ሩቶ ባለፈው ወር ላይ ለሄይቲ መንግስት ድጋፍ ለማድረግ ነው በሚል ከ2900 በላይ የፖሊስ መኮንኖችን የላኩ መሆናቸው የሚታወስ ሲሆን ነገር ግን አብዛኞቹ ወታደሮቻቸው ተገድለውባቸዋል ነው የተባለው። የሽብር ቡድኑ ጠቅላይ ሚኒስትሩን ለመተካት ከተለያዩ ግዛቶች የተውጣጡ የሲቪክ ማህበራት የተወከሉበት የሽማግሌዎች ምክር ቤት እንዲቋቋም ሲልም ሀሳቡን አቅርቧል። የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ። Thank you.
የተከበራችሁ ተመልካቾቻችን የዕለት አርብ የካቲት 29 ቀን 2016 ዓመተ ምህረት ናሁማለዳችን ይሄንን ይመስል ነበር። ናሁማለዳውን እየመራው ወንጌል ፈቀደ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር በመሆን አብሬ ቆየው። ቀሪ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ጤና ይስጥልኝ።